بيني شابي بإيمو ملك تاسكا متودي نبرنا ملك تومندنو زاتشان زاتشانو زيتشاجر تجاباتان إثيوبيان كاركت كانتا وندنا بلو زاتشاجر كوبين أندون سامتشي تلانتوريا بسرعوت فيديو تفاتن يانا لمن مستيال ليلا سيت جنجنا ماما تبي توصلش زي أكرامي عند زاسل ندات كشيني من عمل فلدي كيسام بتكشيني من جكريه لو كن بعد لفوق بس روت فيديو زبلة بدك بلا يهون أنا قرأت تدرك بك عند زي هذا فيديو هذا سرع بك بلا شيء يعنى بني بقول عم يوقع لي جنو يعني فيديو راسو شير سيارة لنا بقى هون أقوم تك أي مونيا كل أيام والفم زاد كان قرية لكن وعلى بيني تو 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 ودمي تو حالنت عونونة إننا قاعد كتب على يتنبي دارلينج تعلن دارلات دارلينج أوكا دارلات يلات يلات ثامنة شو لا شو ثامنة شو سلام ودي إفشو بيت سبوج بيا لا شو بتيا لهم دارش سلام شو بزت تنفر في بدل ليج إيه فيديو لايك أدركوت نبي ملك تقدر سوت شير مسك أدركوت لاك أنا شير درسات شو بمر شير بتعرفوت باك بروت أتايك أشوا له مالتنا إنك تشني بونت بقى فيديو على سلام سل عند سرايا دروجينا على سلام سل عند سرايا بزو سوي شيء ما ما تبي سمت عامه منه يبيني أم سمت عامه منه ترني على جو أو تعرفتوني على برجع دي تعرفتار كن زاري رقم مو بتعم قرر مي ميلا شو بيني تبي بإيمو ملك تاسك أم تودينا برنا ملك تومن دنو زاتشان زاتشانو زيتشا غير تجاباتان إثيوبيان كاركت كانتا وندنا بلو زاتشا لكوبين أندون سامتشي ሁለተኛ የላከው ወዲያው አጠፋው ያነ ከባድ ዛቻ ነው ማለት ነው እንግዲህ መታጣር ትችላላችሁ አይደል ያው አንደኛው የዛቻ አጣጫ ይዞ ያለ ሌላውን ልኮት ያን ሰምቼ ስራ ላይ ነው ተጣጣሚ አሁን ለሰማውኛውን ስከብ ለከፍተው ስለ ለም አደረገው አጣፋው ድሌት አደረገው ያንን ወዲያው አጠፋው ማለት ነው እና እኔ በእውነት ሀገሬን እንዳልገባ ራሱ አሁን ስጋት እየሆነብኝ ያለው ምንድነው እቺ መናሴ እቺ መናሴ ናት እቺ መናሴ ለኔ ጣላት ለተወነኝ ምንም አልቀራትም እና በርግጥ እውነት ስለምናገር ነው ሌላ አይደለም እና እኔ በጣም የምወደው የማከብረው ልጅ እንግዲህ ትላንት ወዲያ በሰራሁት ቪዲዮ ጥፋተኛ ነህ ለምን ሚስት ያለ ሌላ ሴት ጀነጅናለ ለጊዜው ነው እኮ የተጣላችሁት ማማጨቤ እኮ አንተን እየጠበቀች ነው ብዬ በተናገርኩት ለምን እንደው ይሄን ተናገርኩ ብሎ ቢኒያም ያው ማስፈራሪያ በ ኢሞላይ ድምጹን አስቀምጦልኛልና ሌሎችም አስፈራራይ የላኩብኝ ነው እነ አሊ ሳዳና አሊም ዛቻዎችን የላኩብኝ ነው እኔ አሁን ዩቲዩብ ይዘጋል ይያለም ዩቲዩቡ በቃ ከዚህ በፊትም ብዙ ስትራክ ለቀውበታል አሁን ስትራክ ይልቀቁበት አገባኝ ከቻላችሁ ተንኮለኛ ትሁኑ ስትራክ ልካችሁ መታገኙ ተቀም ይያለም እኔ ደግሞ ዩቲዩብ ይዘጋል ሌላ ዩቲዩብ ከፍቼ እንደማላት አላላችሁና ሌላው ደግሞ እኔ አትጎድኝ አንዳንድ ሰዎች ኢትዮጵያ ሆኖ ደገቢ ምንጭ ሲጠቀሙት ዩቲዩብን ያነ ችግር ሲገጥመው ወይም ስትራክ ሲላከበት ቆመ ማለት ነው በቃ ጉሮሮ ዘጋችሁት ማለት ነው እኔ ዩቲዩብ ሰራ አልሰራ ገንዘብ አመጣ አላመጣ አይጨንቀኝም እንደ መዝናኛ ነው ሰው ድምጽ ነው የምሆነው ለአንዳንድ እህቶቼ ድምጽ ሆናለሁ ለወንድሞቼ ድምጽ ሆናለሁ ትክክለኛ ነገር የምሰማው ነገር ከጎረበጠኝ ለምንድን ነው እንደዚህ ሆነው ብዬ ወደ ሚዲያ ስለማወጣ ብቻ እንግዲህ ብዙ ዛቻዎች እየደረሱብኝ ነው አልፈራም እኔ እናንተ ወንድ ቤተሰቦቼ ታውቁኛላችሁ ጠንከርናዬ አልፈራም ቢኒ በእውነት ያው ከትንሽ ቀናት በኋላ በደንብ ስታስተውል እንዴት ልጅ እንደዚህ ብዬ ዛቻ ልከበት ይችላል ብለህ በርግጠኝነት ራስህን ወቅሰህ መተህ በዚህ ኮሜንት ወይም በዚህ ቪዲዮ ኮሜንት ወይም በሌላ ቪዲዮ መተህ ወይም ቪዲዮ ሰርተህልኝ አፉ አፉ በለኝ ወንድሜ አፉ በለኝ አንተ ጥሩ ሰው ነህ እንደዚህ ያደረኩት ትለኛለህ ብዬ አስባለሁ ለዛ ነው የሆነ ጓደኛችን ማን የሚባለው ዘሙ የሚባለው ልጅ ዘሙ የሚባለው ልጅ አሁን ይቅርታ ስጠይቀው አይቻለሁ ያው ቪዲዮ ሰርተሃል እኔንም እንደሱ እንደምጠይቀኝ እርግጠኛ ነኝና ዛቻ መላካ አስፈልግም ወንድም ማለት እኔ መሰለኝ ነው የተናገርኩት ይሄ ነገር ግን እንዴት ነው ብዬ ልደውልልህ እያሰብኩ ነበር
መጨረሻ ዛቸው ሲመጣ እንኳን ለደውልልህ ፈራው በቃ ፈራው አሁን እኮ ቤት ማን ነው በዚህ ሰውጣ ምናምን ማን ጠብቆኝ ይኖራል ምናምን እያልኩ እየፈራው ነው ያለሁት ወንድሜ እባክህ ይቅርታ አድርግልኝ ዛቻህን አንሳል እሺ ዛቻህን አንሳል መስመር ዳር ነው ቤታችን ያው ይረብሻል አንዳንድ ነገር ሌላው ደግሞ ምንድነው ማማጨቤ እባክህን ስለ እኔ ቪዲዮ አትሰራ ብላ ኮመንት ጽፋለች ማለት ነው ማማጨቤ በእውነት ነው የምልሽ እኔ አክባሪሽ ነኝ በጣም ነው የማከብርሽ ለምን እንደሆነ ታውቂያለሽ የማከብርሽ ብዙ ዩቲዩበሮች እንኳን እንደዚህ ሰርተውባቸው ብዙ ችግር የሚያደርሱ ሆን ብለው ስትራክ የሚልኩ ሆን ብለው ቻናል እንዲዘጋ የሚያደርጉ ናቸው አንቺ ደግሞ ስለ አንቺ እንኳን የተዛባ ኢንፎርሜሽን ይዞ ቪዲዮ ቢሰራ ሰው ስልኩን አፈላልገሽ የሆነ ነገር አፈላልገሽ ደውለሽ እንደዚህ እኮ ትክክል አይደለም ብለሽ የምጠይቂ ሰው ነሽ እና አንቺ መልካም ሰው ነሽ ስለዚህ የአንቺን ስም የምናነሳው ስለሚታይልን ብቻ ነው የቢኒን ስም የምናነሳው ስለሚታይልን ነው ገባችሁ እና እማማጨቤ ጥሩ ሰው ነሽ በዚህ አጋጣሚ እንደዛ ስል እንዳትከሽኝ ምናምን ፈልጌ ሳይሆን ብትከሽኝም ችግር የለው ግን ባለፈው በሰራሁት ቪዲዮ ዝም ብለህ ብድግ ብለህ የሆነ ነገር አታድርግ በቃ እንደዚህ አትበል ቪዲዮ አትስራ በቃ ብለሽኛልና ይሄ ትግስትሽ ያለቀ ይመስላልና ያው አንቺም ገና ታች ላይ እያለሽ ብዙ ነገር ስትሰሪ ነበረ ስለ የተንቢም ስትሰሪ ነበረ ዶሜ የተንቢ ጋር ብዙ ችግር ገጥሞሽ ነበር መጨረሻ ላይ ያው በሀገር ሽማግሌ በጠቅላይ ሚኒስተር በምን በምን አስይዘሻት ኢንስትራክሽን አንስታልሻለች ስለዚህ ያው አንቺም ያለፍሽበት መንገድ ስለሆነ ይገባሻል ትረጅናለሽ ማማጨቤ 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 የሚለው ነገር ስንጠቀም ይጠቅመናል ይጠቅመናል ቪዲዮ ይታይልናል እዛ ነው እና ብዙ ዩቲዩበሮችን ማማጨቤ እያሉ ቢሰሩ ቀረብ ለምን የአንቺን እህታችን ስም ጠርተን እይታ ከመጣልን ሰብስክራይብ ከመጣልን ላይክ ከመጣልን እኛ እየተጠቀምን ስለሆነ ብዙ ክብርሽን በማይነካ መልኩ ብንሰራ ችግር የለውም ልልሽ ነው በእርግጥ ተረጃለሽ አንቺ በጣም የልጅ አዋቂ ነሽ በጣም በእውነት የልጅ አዋቂ ነሽ እኮ ነሽ ማነው ቢኒ ቢኒ በጣም የዋህ ልጅ ነው የኔም ቪዲዮ ራሱ ሼር ሲያደርግ ነበር አሁን አቆሟል ተቀይሞኛል ከቅያሙ አልፎም ዛቻ ነገር እየላከ ነው አረ ቢኒ ተው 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 ወንድሜ ተው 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 እኔ ወንድሜ ነኝ ተው ሌላው የተንቢ ብያለሁ ስለ የተንቢ ካነሳው አንዴ ምን አረኩ መሰላችሁ በቃ የተንቢ ብታግዘኝ ቱ ቪዲዮቼን እንኳን አንዳንዴ ሼር ብታደርግልኝ አንዳንድ ነገሮችን ሼር ብታደርገኝ እኮ እለወጥ ይሆናል አድግ ይሆናል እፈምስ ይሆናል ብዬ ስልኳን በስንት መከራ ፈልጌ ደወልኩ የተንብዬ እኔ መደውልልሽ ከእስራኤል ነው እና ያው አንዳንድ ነገሮች እንድታግዥኝ ዩቲዩብ ልሰራ አስቤ ነበር እንድታግዥኝ አልኳት እና ምንድን ያለችኝ ያው ዩቲዩብ ለመስራት ታለንት ያስፈልጋል እና ታለንት ከሌለህ ባትጀምረው ይሻላል አለች እና ትንሽ ሞራሌን ደቀቅ ሰጠችኝ ማለት ነው እና ታለንት አሁን እውነት እንነጋገር ከተባለ የተንቢ ዳኒ እንጂ ታለንት አላት ዳሌ እንጂ እውቀት አላት የላት የላት ታምናላችሁ ሁላችሁም ታምናላችሁ እና በእውነት እኔ እዛ በኋላ የእሷ ቪዲዮ ራሱ መመልከት ያስጠላኛል ሰው ደግሞ ትላንት እሷ እንዴት ብላ ይህንን እውቅና እንዳመጣችው ስለምናውቅ እሷ መረዳት አለባት ልክ እንደ አብርሽ የቄራው አብርሽ የቄራው ዞላ ቲዩ የተለያዩ አሁን ማመጨቤ መልካም ሰው ናት እውነት ለመናገር እነሱ እነሱን ብትመስሉ ጥሩ ነው ሌሎች ዩቱበሮች ብታግዙ በጣም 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 ከምንም በላይ ሰዎችን በማገዝ የሚታወቅ ታች ላይ ያሉ 500 ሰብስክራይብ ያላቸውን 500 ገና ያላቸውን ሰዎች ሼር በማድረግ ወርዶ ላይ ላይ ገብቶ ኮመንት በመጻፍ የሚታወቀው አብርሽ የቄራው ነው ወንድማችን እግዚአብሔር ያከብረው በእውነት ሁላችሁም ትወዱታላችሁ አውቃለሁ እንደሱ ብንሆን ሁላችን እማማጨቤም ጥሩ ልጅ ነሽ በርቺ ይህች ቪዲዮ ሼር አድርጊያት ይህች ቪዲዮ ሼር አድርጊያት ተውተው የተንቢን አለ ተዋት ተዋት እንኳን ሼር ልታደርግ የኔን ቪዲዮ እንድታይ አልፈልግ አንቺ በጣም ሞራኔን ነክተሽዋል ሞራኔን ነካሽ በእውነት ነው እንግዲህ ሞራኔን ነክተሽዋል እኔ ታለንት ከተባለ ምናልባት በእርግጥ ያኔ ያህል ታለንት ላይኖረኝ ይችላል ግን ታለንት ከተባለ ኤዲቲንግ እችላለሁ በጣም ብዙ ነገሮችን አለኝ የሆነ ነገር እሰራለሁ በደንብ አገላብጬ ነው የምሰራው እና
አንቺ ታለንት ኖሮሻል ማሁን ካለሽው ደረጃ ያለሽ አሁን የምትለቂው ነገር ጣፍቶሽ ራስሽ ድሙን ምን ይያሽ ነው እየጨነቀሽ ነው ያለው እኔ ግን ገና ወደፊት ብዙ ነገር ሰራበታለሁ ብዙ ዩቲዩብ እና ሞራሌን ነክተሽኛል በእውነት ነው ልጅ ሞራሌን ነክተሽ ሌሎቻችሁ ትንሽ ታዋቂ የሆናችሁ ዩቲዩበሮች ታች ላይ ያሉ ሰዎች ባካችሁ አግዙ ይችላሉ እንደው ቢዚ ሁኚ እንደው እንዲህ አይነት ነገር ገጥሞኝ በሉ እንጂ ታለንት ያስፈልጋል ዩቲዩብ ለመስራት ዝም ብሎ አይደለም ምናምን ነገር አጥላችሁ የሰው ሞራን ባክነቁ ጥሩ ነው ብዬ አስባለሁ ውድ የቻናሌ ቤተሰቦች እንግዲህ ቪዲዮ ላይክ እንደምታደርጉት ተማመናለሁ በኮሜንት ደግሞ ቢኒያም ጨቤ ከኤፊሾው ራስ ወለድ ዛቻ አተላከበት ወንድማችን ነው ብላችሁ ኮሜንት እየጻፋችሁ ድምጻችሁን ልታሰሙ ባክሎት ጠይቃችኋለሁ ቢኒም ጻጽተው ምናልባት መተ ያው አፍውያለሁ ችግር የለውም የላኩ በዛቻ በስሜት ነው ብለ እንድትጽፈልኝ ይፈልጋለሁ እሺ ወንድሜ እንደዛ ብታረግ በጣም ደስ ይለኛል እኔ ምን ቀፌን ተኛለሁ ማለት ነው ሌላው በእናታችሁ ገነት ዩቲዩብ የምትባል ታቋታላችሁ ሀምቾ ተሳዳ ቢዋ ማለት ነው ቲክቶከሯ የነበረችሁ አሁን ደግሞ ዩቲዩበር እሷ ሰሞኑን ልታጥረኝ ነው ልትሰድበኝ ነው እየተዘጋጀች ነው ያለችውና በእውነት እኔ በጣም ነው ያከስኳት ኤዲቲንግ በሰራላት እኔ ነኝ አንዲት እህቴ ማለች መሲ ይባል መሰረት ዩቲዩብ እሷና እኔ ነን ቻናሏን ከመሰረትም ቻናሉ አለ ኢሜሉ አለ ከኔ ማለ እኔ መግባት ይችላል መሰረት መግባት ይችላል ቻናል መግባት ይችላል እና ሰሞኑን በቃ ለታጥበኝ ትፈልጋለች ስሜን እንድታጠፋ ትፈልጋለችና ፍራቻ ስላለኝ ነው እንደዚህ ምላችሁ እኔ ኤኒ ታይም ላስረከባት ይችላል ቻናሏን መሲና ለም ተመካከረን ማን ይረከባት ብለን በደንብ ቪዲዮ ሰርታ ሰጥቻቸው ነበር አሁን ደግሞ ለረከባቸው ነው ብላ ካሳወቀች በእናንተ ፊት ቻናሏን መልሳለሁ ማለት ነው እኔ ምንም ችግር የለብኝም የሷን የህቴን ቻናል አልፈልግም እና ሰሞኑን ዳርዳርታ በቃ ወደ ስራ ጀምሬ ቪዲዮም ኤዲት ማድረግ ስላልቻልኩ ሌላ መሲናት ነው ኤዲት ምታረግላት ሊክደይ ነው ይሰውና ከዚህ በፊትም ሀድራል ክሬ ነበር አሁንም አንተ ልትክሬ ነው ያለች በውስጥ ብዙ ጊዜ ብዙ ነገር ትለኛለችና እኔ የምክድ ሰው አይደለሁም እኔ ያንቺን ዩቲዩብ ወስጄ ልጠቀምበት አልችልምና ውድ ቤተሰቦቼ ቀድሜ ደወል ልምታልኝ ነው በሰደብኝ ክብሬ ልክ እንደ ዩቲዩብ ለኢትዮ ብርሃን ዩቲዩብ ክብሬ እንዳታወልኝ እሱ በጣም የተሰደበችውና እንደሱ ተሰደበችኝ ያመኛል ወባይ እንቀሰቀስ ስለዚህ ወባይ እንዳይቀሰቀስ ቀድማችሁ እንድታውቁልኝ ይፈልጋለሁ ገኒም ይሄን ቪዲዮ ተመለከታችሁ ያስባለሁ በአግባቡ ቻናሌን መረከብ ፈልጋለሁ ካልሽ በመናውቀው ሰው አንቺ ምንም ባመነበት ሰው መሲም ኖራበት ቻናልሽን እናስረክብሻለን ያው እኔ እንደዛ ነው ማስበውና እንዳታጠብኝ እንዳሰደብኝ እሺ እንድሰደብኝ አልፈልግም ይሄን ይመስላል ለዛሬ ነበርም ቆይታ ውድ የኤፊሾው ቤተሰቦች በያላችሁ በሰላማችሁ እንዲበዛ እየተመኘው ለሰናበታችሁ ነው ይሄን ቪዲዮ ላይክ አድርጉት ለቻናሌ አዲስ ከሆኑ ቻናሉ ሰብስክራይብ ብትሏን ቻን ያርጉና የደወል ምልክቷን ደግሞ ቻን ያርጉ ከዛ ላይኳንም እንዳይረሱ እሺ ከዛ ሁሉ የምለቀው ቪዲዮ ይመጣላችኋል ማለት የኤፊሾው ይሄን ቪዲዮ መቼ ነው መለቀው ዛሬ ማደም ከመሞች ስራ ላይ ናቸው ጁማ አይደል ስራ ላይ ናቸው ዛሬ አለቀ ነገ ልቀቀው ነገ ረፍት ናቸው የማደም ከመሞች እንዴት ነው ነገ ልቀቀው መሰለኝ ነገ ልቀቀው እሺ ውድ ኤፊሾው ቤተሰቦች በያላችሁ በሰላማችሁ ዛ ባይ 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 ባይ